የሃይማኖት አባቶች በሰላም እሴት ግንባታ ዙሪያ ለተከታዮቻቸው ግንዛቤ በመስጠት የሚፈጠሩ ችግሮች እንዲፈቱ መልካም እሴቶች ተጠናክረው እንዲሄዱ ማድረግ ይገባቸዋል። የሚከሰቱ ችግሮችን ለመፍታት ይረዳ ዘንድም የአዲስ አበባ የሃይማኖት ተቋማት ጉባኤ በተለያዩ ክፍለ ከተሞች የሃይማኖት አባቶች ጋር እየመከረ ሲሆን፣ በየካ ክፍለ ከተማም ውይይት አካሂዷል። የውይይቱ ተሳታፊዎች ችግሮች ሁልጊዜ ይፈጠራሉ፣ ውይይቶችን ማድረግ ደግሞ ችግሮችን ለይቶ የመፍትሄ አቅጣጫ ለማስቀመጥ የሚያግዝ በመሆኑ ይህንን በዘላቂ ነት መፍታት የጋራ ውይይት ከፍተኛ ሚና ይጫወታል ሲሉ ገልጸዋል። ብዙ ምክክር፣ ብዙ ውይይት ባለበት በዛ ድል አለ። ብዙ ውይይት በተደረገ ቁጥር ችግሮችን አስቀድመው መልክ ለማስያዝ መፍትሄውንም ደግሞ ለማሰብም ምን አይነት መፍትሄ መደረግ አለበት ብሎ ለመዘጋጀትም ትልቅ እድልን ይፈጥራል። ችግሮች ከመፈጠራቸው በፊት አስቀድመው ችግርን ለመከላከል የሚያስችሉ ሀሳቦች ላይ ትልቅ ትኩረት ሰጥተን መስራት አለብን። ሁላችንንም ያለንን ችግር ከተነጋገርን የማንፈታው ነገር የለም፣ እንፈታዋለን። አንድነትን ነው መስበክ በየመስጂዱ ያንን ወጣቱንም ሁሉንም አንድ አድርጎ በአንድ አይነት መንገድ እንዲሄድ ሀገራችንን ለጥሩ ደረጃ ለማድረስ በሁላችን በሃይማኖት የሚያዘውን ጥሩ ነገሮችን መናገር ማስተማር ነው። ውይይት ለማንኛውም ነገር መልካም ነው። ሰዎች በስሜት ዝም ብለው ተነስተው በአንድ እንትን ብቻ ተጭኖ መጥቶ እንደ ዝም ብሎ ያንን ሪፍሌክት አድርጎ ከአንድነት ይልቅ ከአብሮነት ይልቅ መለያየትን ከመዝራት በወንድሞች መካከል ጸብን ከመዝራት ይልቅ ለውይይት ራስን ማዘጋጀት ትልቅ ጠቀሜታ እንዳለው ነው። የአዲስ አበባ የሃይማኖት ተቋማት ጉባኤ ጸሐፊ መጋቢ ታምራት አበጋዝ የሃይማኖት አባቶች ኢትዮጵያ ያሏትን በርካታ የውይይት እሴቶች በመጠቀም በሀገሪቱ አሁን እያጋጠሙ ያሉ ተግዳሮቶችን መፍታት እንደሚገባ ተናግረዋል። ውይይት የችግር መፍቻ አንዱ መንገድ ነው። ይህንን በተገቢ ሁኔታ ሁሉም የሃይማኖት ተቋማት እንዲሁም ማህበረሰባችን አውቆ በሚያጋጥሙት ችግሮች ዙሪያ ላይ በጋራ ተቀራርቦ መወያየት አለበት። በሃይማኖት ተቋማት ዘንድ በጣም የካበተ የውይይት ባህል አለ። ሀገራዊውን ምክክር እንደ ጥሩ አጋጣሚ በመውሰድ እንዲሳካ የበኩላችንን ድርሻ እንድንወጣ በአዲስ አበባ የሃይማኖት ተቋማት ጉባኤ ስም ጥሪዬን አስተላልፋለሁ። ቤተ እምነቶች የውይይት ባህል እንዲዳበር ከፍተኛ አስተዋጽኦ ስላላቸው የተለያዩ ሃይማኖት ባህልና ቋንቋ ቢኖረንም ሁሉም የእምነት ተቋማት እርስ በእርስ የመነጋገርና የመወያየት ባህላችን እንዲጎለበት በማድረግ ረገድ ጠንክሮ መስራት ይጠበቅብናል ያሉት ደግሞ የየካ ክፍለ ከተማ የሃይማኖት ተቋማት ጉባኤ ሰብሳቢ መላከ ምህረት ዘካርያስ አዲስ ናቸው። ሰው ከተወያየ፣ ሰው ቀርቦ ከተነጋገረ፣ ሰው ያለውን ችግር ውስጥ ለውስጥ የኔ ችግር ላንቺ፣ የኔ ችግር ያንቺ ችግር እኔ ካወቅኩት እርግጠኛ ነኝ መፍትሄ ያመጣል። አሁን እየተቸገርን በርቀት እየተጣላን እየተወራወርን ያለን ሁሉም የእምነት አባቶች ቁጭ ብለን ስንወያይ ሁሉም በደስታ ልክ በህብረት በአንድ ላይ አንደኛ ወገኖች ነን። ሃይማኖት መቼም የግል ነው። ስለዚህ እዚህ ላይ መወያየት በጣም ጥቅም አለው። በጣም የአዲስ አበባ ከተማ አስተዳደር የሃይማኖት ተቋማት ጉባኤ እስካሁን በአዲስ አበባ 9 ክፍለ ከተሞች የግንዛቤ ማስጨበጫ የምክክር መድረክ ያደረገ ሲሆን የሃይማኖት አባቶች አለመግባባቶች ሲፈጠሩ ችግሮችን ለመፍታት ጥረት ማድረግ እንዳለባቸውና ውይይቶችን በማጠናከር መግባባት መፍጠር እንደሚገባ ተጠቁሟል።